አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርድየት ምንጊዜም ከእናንተ አይለያችሁ። እንግዲህ ባለፈው ቃል እንደገባሁላችሁ ከቻልኩኝ ዘይቱና እህታችንን እንሻላ በቀጥታ ላቀርብላችሁ ቃል ገብቼ ነበር። እንሻላ እሷ አሁን ከኛ ጋር አለች። እንግዲህ እንሻላ ሰላም ትላችኋለች። ዘይቱን ሰላም አለይኩም በያቸው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና ዘይቱና እንሻላ ዛሬ እንግዲህ ቀጠሮ ነበረሽ ሆስፒታል፣ ምን አዲስ ነገር አለ እስኪ ንገሪን። ይሰማል ዘይቱን? ትንሽ ያው አዲስ ነገር ያው እንትን ያው ራጅ ተነስቼ ነበር። እሺ ያው እና የተለያዩ ምርመራዎችና አድርጌ ነበር። ያው አንቀም ዘይቱና ትንሽ ድምጽሽ ራቅ። እንደገና ትንሽ ጮክ በይ። ቴሌፎኑን አጠገብሽ አድርጊው። ኤምአርአይ ተነስቼ ነበር ዛሬ ማለት ነው። እሺ የተለያየ ምርመራ ተደርጎልኝ ያው ውጤቱ አልመጣም። እና ዛሬ ምንድን ነው ራጅ ነው ያነሱሽ? አዎ ያው የተለያየ ምርመራም ራጅም። አዎ ኦኬ፣ የተለያየ ምርመራና ራጅ ማሻአላህ። እና ያው ኦኬ፣ አንቺ ግን እንዴት ነሽ አሁን? ማሻአላህ ፊትሽ ምናምን ማሻአላህ ከባለፈው ትሻያለሽ። አልሐምዱሊላህ። ትንሽ ብቻ ድምፅሽን ትንሽ ኦክ በይ እንዲሰማ። እና ኦኬ፣ እና አብሽሪ፣ ትንሽ ራቅ አድርጊው ካሜራሽን። ፊትሽን አሁን ትንሽ እንትን አለ ተሸፈነ። አይዋ እንደሱ ሆኝ። አይዋ አሁን በደንብ ይሰማል። ጮክ ብቻ አንቺ በይ። እና ማሻአላ። እና አሁን መች ነው በድጋሚ ትሄጃለሽ እንደገና ተመልሰሽ? ዘይቱን በድጋሚ ትሄጃለሽ እንደገና? ያው ትንሽ እንደገና ትሄጃለሽ ተመልሰሽ? ይሰማል ዘይቱና? ውጤቱ መጣ ስባል ሄዳለሁኛ። ማሻአላ ደስ ይላል። እስኪ ዘይቱና ፍቃደኛ ከሆንሽ አንድ ነገር ልጠይቅሽ። ሳውዲ ነበርሽና እንዴት ልትወርቅ ይቻልሽ? እንዴት ነው የወደቅሽው? እሱን ብትነግርኝ እኔ በደንብ አልተረዳሁትም። አዎ ያው 4 ዓመት ሰርቻለሁ እዛ ማለት ነው። ሳውዲ 4 ዓመት ሰርተሻል? አዎ ያው አባቴም ማሳደስ ምኩን ነበር እሱን እየረዳኝ 4 ዓመት ቆይቼ በተመለስኩበት ልክ በሁለተኛ ወሩ ያው እንደ ነገር አንሸራቶ ነው የወደቅኩት። እዛው ሳውዲ ነው የወደቅሽው ወይ ቤት? አይደለም ኢትዮጵያ ከገባሁኝ ማለት ነው። ኦኬ ኢትዮጵያ ከመጣሽ በኋላ እና? አዎ ያው ልመለስ ነበር ወደ እነሱ ማለት ነው። ወደ ሳውዲ ልትመለሽ ነበር? አዎ። ኦኬ ምስኪና፣ አብሽሪ፣ ምንም አይደለም። ሁሉ ነገር አላህ እንዳለው ነው። አላህ ደግሞ የሚወደውን ባሪያ ሁሌ አላህ ይፈትናል። እና አብሽሪ አትጨነቂ። ኢንሻአላህ ደግሞ በቅርብ ቀን ደግሞ እንሻላ የሚደረገውን ሕክምና እርግተሽ ቆመሽ እንሻላ የምትሄጂ እናያለን። እና 4 ዓመት ሳውዲ የት ከተማ ነበርሽ? ያው ገጠር። ገጠር ነው? ማሻላ። እንዴ አረብኛ እንዴ? አብሃ ድንበር ነበር የነበርኩበት ቦታ ማለት ነው። አብሃ ድንበር? ባህር ከባህር ድንበር ነበርኩኝ የነበርኩበት ቦታ ማለት ነው። ባህር ነበረበት ቦታ። ኦኬ ባህር ነበረ። ማሻላ። እና እንዴት ነው አረብኛስ? በ4 ዓመት ውስጥ አረብኛ ለምደሻል? ትትከለሚ አረብ ይሾያ? ማሻላ። እኔም በልጅነት የሳውዲ ነው ያደግኩት። ያው ሳውዲ መጀመሪያ ወደ ጀርመን ሳልመጣ ሳውዲ ነበርኩኝ። እዛ ነበርኩና ቤተሰቦቼም እዛ አሉኝ። ግን አረብኛ መቼም አይጠፋም አይደል እንዴ? ማሻላ። ደግሞ እንደነገርሽ ማሻላ 4 ወንድሞች አሉሽ አይደል? ማሻላ ማሻላ። እንዴት ነው ይንከባከቡሻል በደንብ?
አው ያው እንደ እናትም ያዝኝ ብታይ፣ ያው ቪዲዮአቸው ምናምን ብታይ በቃ ምታረፍ። በቃ የእነሱ የእኔ ነገር ሳይሆን የእነሱ ነገር ነው የሚያስደስተኝ። አብሽሪ አብሽሪ። እንዴ አንቺን የመሰለ ጥሩ እህት ካላቸውም እንዴት አይንከባክቡሽም? ያው እነሱም አጅሩ እንሻላ አላህ እንሻላ በአኺራ አጅሩ ይስጠው። ፋዘር እንዴት ናቸው? አብሽሪ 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 እህት፣ አይዞሽ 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 አብሽሪ። እና ባለፈው አንዲት እህታችን ስሟን በጣም በጣም በቃ እንደዚህ ቀርበሽ ደህና እንደሆንሽ ሁሉ ነገር ስናገሪ ወላሂ ለእኔ የጻፈችልኝ ሙቤ በጣም ነው ማመሰግነው ሙብዬ፣ ወላሂ በጣም ስለዚህ ችህቴ እኔ በጣም ቀን ማታ ድዋ እያረኩላት እየተጨነኩ ነበረ። ምን የት ደርሳለች እያልኩ እየተጨነኩ ነበረ። አሁን ያለችበትን አክባር ስለሰማው በጣም ደስተኛ ነኝ ብላለች። ይኸውልሽ አታቅሽም፣ ግን በቃ በቪዲዮሽን አይታ በጣም ስላንቺ እየተጨነቀች ነበረ ወላሂ ላዚም። እና እኔ ራሱ እንደዛ ብላ ስጽፍ ውስጤን ነው የነካው። ወላሂ የትም አታቅሽም፣ የአኼራ እህቷ ስለሆንሽ እንደዛ ተጨንቃ በጣም ድምፅሽን በመስማቷ በጣም ደስተኛ እንደሆነች ነው የጻፈችልኝ። እና አብሽሪ፣ ሁላችንም ዱዓ እናደርግልሻለን። አንቺ የሚያስፈልግሽን ነገር እንሻላ። ዛሬ የሄድሽበት ሆስፒታል ስሙ ምን ይባላል? ምን አልሽ? አይ አታልቅሽ፣ አይዞሽ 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 ዘይቱን ኮሪያ ሆስፒታል፣ ያው በገርች መስመር ነው። ኮሪያ ሆስፒታል ይባላል። ኮሪያ ሆስፒታል እንዳልሽኝ ደግሞ የሚያክሙት ሶስት ሰው ብቻ ነው የሚያክሙት ብለሽኝ ነበር ባለፈው ልበል። አዎ በቀን ውስጥ ሶስት ሰው ነው የሚያክሙት አሉኝ። ኦኬ፣ አሁን የሚቀጥለው ቀጠሮ መቼ ነው የሰጡሽ? ያው እንትን ውጤት ነው የሚደውሉልኝ። ውጤቱን ታትራ እነሱ ነው የሚደውሉልሽ? ራሳቸው ነው የሚደውሉት። ማሻላ፣ አይ በጣም ደስ ይላል። እና አብሽር እንሻላ ይደውልልሻልና ኸይር ነገር ያሰሙሻል እንሻላ። ወደ ውጭ መውጣትም ካለብሽ እንሻላ ውጭም ሄደሽ በደንብ ትታከሚያለሽ። እና ፋዘር አሁን ፋዘር ያሉት ገጠር ናቸው? ፋዘር አባትሽ አልመጡም ወደ አንቺ ወደ አዲስ አበባ? አልመጡም። ያው አልመጣም አልመጡም። ኦኬ። እና እዛ የሚንከባከባቸው ሰው አለ? ማዘርም አሉ። ማሻላ ማሻላ። አይ ደስ ይላል። አይ እድለኛ ነሽ። ማሻላ። እኔ እንኳን ይኸውልሽ አባቴም እናቴም ወደ አኼራ ሄደዋል። በጣም አባትና እናት መኖር ማለት ትልቅ ነገር ነው ታውቂያለሽ። እንሻላ በተቻለሽ መጠን እነሱን ለማስደሰት እነሱን ለመካደም ሞክሪ እንሻላ። አባትሽንም እንሻላ የሚያስፈልገውን ሕክምና እንሻላ እንሻላ ይደረግላቸውና እነሱንም እንሻላ ደስተኛ አድርጊያቸው። እንግዲህ እንዳይጨነቁ ሁሌ እየደወልሽ ዘይሪያቸው። የት ነው የምን ሀገር ሰው ነች? የት ናቸው? ገጠር? እኛ ጉመር ነን። ጎር ጉራጌ ነሽ? ማሻላ። እንግዲህ እኔም ጉራጌ ነኝ። በእናቴ ስልጤ ነኝ፣ በአባቴ ሰባት ቤት ጉራጌ ነኝ። እና ግን ያው ጉራጌኛ ግን አልችልም፣ እንዳታናግሪኝ። ውጭ ስላደግኩኝ አልችልም። ጀርመንኛ ነው የምችል። የኔ ጉራግኛ ማወራው ጀርመንኛ ነው። እና እንሻላ እና እንሻላ ወላሂ ዘይቱና በጣም ነው ደስ ያለኝ። በጣም ነው ማመሰግንሽ። እንሻላ እንደዚህ እየደወልኩ አንዳንድ ጠይቅሻለሁ። በጣም አንቺ የሚወዱሽ ለአንቺ የሚጨነቁልሽ ለአንቺ ዲዋ የሚያደርጉልሽ ብዙ እህትና ወንድሞቻችን ስላሉ አብሽሪኛ ከጎንሽ ነን። ሁሌ የደወል እንደዚህ እናጫወትሻለን፣ እናስቅሻለን። የሚያስፈልግሽ ነገር ካለ ምን ጊዜም እንዳታፍሪ፣ እኛ እንሻላ ሁሉ ነገር እናረግልሻለን። እሺ፣ አንቺ ብቻ የሚያስፈልግሽን ነገር ንገር እንሻላ። ከውጭ በተለይ መድኃኒት ምናምን ይምጣልሽ ከተባለ ለእኛም እንሻላ ንገሪን። ወንድሞችሽ ነን እንሻላ። አራት ወንድሞች አሉሽ፣ እኔ ደግሞ እንሻላ አምስተኛው ነኝ። ፍቃደኛ ከሆንሽ ይሰማል። ዘይቱና ያው እንግዲህ የአዲስ አበባ ነው ታውቁታላችሁ። ዘይቱን ይሰማሻል? ሄሎ ይሰማሻል? ዘይቱን እንግዲህ ያው ታውቁታላችሁ፣ የአዲስ አበባ ነው ትንሽ ያስቸግራል። ያው ተቋረጠ መሰለኝ። ዘይቱን አለች። ይሰማሻል?
አለች። ግን ያው ኔቱ ትንሽ ደክሟል እና ውድ ተመልኮቻችን እንደሰማችሁ ነው። አለሽ ማሽ መጣ አለሽ እንደገና እንደገና ዘይቱ ምን አልሽ? እንደገና አይኔቱ እያስቸገራት ነው ምስኪና። እና አትጨናነቂ፣ እንሻላ በሚቀጥለው እንደውልሻለን። እንሻላ በሚቀጥለው በስነ ስርዓት እንግዳ አርግተን እንሻላ እኛ ጋር እንጋብዝሽ እና በደንብ ታጫውችናለች። ጥያቄም ካላቸው እንሻላ ይጠይቁሻል። እሺ እሺ፣ አብሽሪ፣ አትጨነቂ። በጣም ነው ማመሰግነው። አፉ በይ እንግዲህ ካስጨነቅኩሽ፣ እንሻላ አፉ ትኛለሽ። እንሻላ እሺ። ዘይቱና ኦኬ። እሺ አሁን አሁን ይሰራል እና አትጨነቂ፣ አታልቅሽ፣ አብሽሪ። አንቺ ምን የመሰሉ ወንድሞችሽ አሉ፣ እናትሽ አባትሽ አሉ፣ እኛ ደግሞ ከጎንሽ አለን። አብሽሪ እህቴ ነው የምልሽ። እንሻላ ኦኬ። እንሻላ በመጨረሻ የምታስተላልፊው መልእክት አለ? መናገር የምትፈልጊው መልእክት አለ? እንሻላ ዱዓ አድርጊልን። አንቺ በዱዓ ብቻ አትርሽን፣ ዱዓ አድርጊልን፣ በዱዓ አትርሽን። እንሻላ አሚን አሚን አሚን። እንሻላ እንደውልሽና አሚን አሚን አሚን። እንሻላ ያ ረብ አላህ እንሻላ እንዳፍሽ ያድርገው። እንሻላ ያ ረቢ አሚን አሚን። እኛም ዱዓ እናደርጋለን እንሻላ። እሺ እና እንሻላ በሚቀጥለው በስነ ስርዓት እንሻላ ጋብዘንሽ እንግዳ አርግቸንሽ በደንብ ታጫውቺናለሽ። አንዳንድ ነገር እስኪ ያሳለፍሽው ነገር ሳውዲ ላይ ምን አጋጥሞሻል ከመጣሽ በኋላ እንሻላ በሰፊው አንድ ቀን እንጫወታለን። እሺ እሺ። ዘይቱና እነ ወንድሞችሽን ሁሉንም ቤተሰብ ሰላም በይልኝ። እንሻላ እንሻላ ኦኬ። ዘይቱና ሰላም አለይኩም። አብሽሪ እንግዲህ እንዳላስጨንቃት እንግዲህ ያው አፉ በሉኝና እንዳላስጨንቃት ትንሽ የኢትዮጵያነት ያስቸግራል። አልሐምዱሊላ ዛሬ ያው ዶክተር ቆጠሮ ነበራት እና ራጅ ተነስታ ምን ተነስታ እንሻላ አሁን በቅርብ ቀን ደግሞ ውጤቱን ምን እንደሆነ ቀጠሮ ይዞ በደንብ ያናግሮታል። እንሻላ በሚቀጥለው ደግሞ እንሻላ ፈቃደኛ ከሆነች አናግሪያት እንሻላ እንደ እንግዳ አድርግተን እናንተም ጥያቄ ካላችሁ እየጠየቅናት በደንብ እናጫውታታለን። እህታችን እንግዲህ ምን የቻልኩ ባለፈው ቃል ገብቼላችሁ ነበር ከቻልኩ በቪዲዮ እንደማናገራት እና የቻልኩትም ከእሷ ጋር ያው ያለውን ነገር አዲስ ነገር ኢንፎ እንሻላ ለእናንተ አቀርብላችኋለሁ። ሰብስክራይብ ያላረጋችሁ እንሻላ ሰብስክራይብ አድርጉ። ላይክ ያላረጋችሁ ቪዲዮ እስካሁን ቪዲዮ ላይክ አድርጉ። ለቤታችን ደግሞ አዲስ የሆናችሁ እህትና ወንድም ካላችሁ የቤቱ የቤታችን ቤተሰብ እንድትሆኑ ከታች ያለውን ደወል በመጫን ምንጊዜም አዳዲስ ነገር ስንለቅ ወደ እናንተ ይደርሳችኋል። እስካሁን ከእናንተ ጋር የነበርኩት እኔ ወንድማችሁ ሙባረክ ነኝ። በሚቀጥለው እስከምንገኝ ሰላሙ አሌይኩም ወረህመቱላሂ ወበረካቱ ፈአማኒላህ።